ዛሬ በጣም ደስ የሚል ቀን ነው ጎረቤቶቻችን እናቶቻችን አባቶቻችን ከነበሩበት ሁኔታ ሻል ያለ ነገር አግኝተው ደስ ብሏቸው ፊታችሁን ማየት ብቻ ይበቃል እና በጣም ጥሩ ነው አዋሪ ውስጥ እኔ ኢትዮጵያን ነው የማየው አዋሬ ለቤተ መንግስት በቅርብ ርቀት የሚገኝ ጎረቤት ሊባል የሚችል ሰፈር ቢሆንም ላለፉት በርካታ አመታት የመጨረሻ የደህነት የጉስቁልና የችግር በጣም አሳዛኝ የሚባል የአኗኗር ዜ ያለበት አካባቢ ነው ከሁሉም የኢትዮጵያ ጫፍ በተለያየ ምክንያት የመጡ መስራት ማደግ መለወጥ የተሻለ ህይወት የሚመኙ ሰዎች አጠቃላይ ኢትዮጵያ ውስጥ ባለው ሁኔታ የተነሳ እጅግ አሳዛኝ የሚባል አንድ ቤተሰብ አምስት ስድስት ሆኖ ባልተሟላ ሽንት ቤት ባልተሟላ መኝታ ቤት የሚኖርበት አካባቢ ነው ኢትዮጵያ ውስጥ አዋሬን የማይበት ዋናው ምክንያት ይህንን ስራ የጀመር ነው የዛሬ አራት አመት ነው በክረምት ዝናብ የሚያስቸግራቸውን ሰዎች አንዳንድ አንድ ሰው እንኳን ብናገዝ ብለን በበጎ ፍቃድ ስራ ነበር የጀመር ነው ሁላችሁም እንደምታስታውሱት የመጀመሪያዋ ቤት ለአንዲት እናት ምናልባት ለሁለት እናት ሊሆን የሚችል በጣም አነስተኛ ቤት ነበር ስንጀምር በአመቱ ክረምት ትንሽ ተሻሽለን አድገን ግራውንድ ፕላስ ዋን ለአንድ አምስት አስር ቤተሰብ የሚሆን ቤተሰብ ቤት መስራት ቻል በሚቀጥለው በሶስተኛው አመት አደግንና ግራውንድ ፕላስ ፎር አካባቢ ሚሆን መጠነኛ ሱቅም ያለው ትንሽ በርከት ያለ ሰው የሚይዝ ሰራ በአራተኛው አመት ይሄ ከፍል ለፊታችን ያለው ዘንድሮ ክረምት ማለት ነው እሱም ግራውንድ ፕላስ ፎር ሆኖ ግን ከአምናው ትንሽ በኳሊቲው በጋራ መጠቀሚያ ስፍራዎች ላይብረሪን ጨምሮ ሻል ብሎ ዘመናዊነትን ተላብሶ መጣ ይሄኛው ግን ተአምር ነው አንደኛ ምን ሰራው ሁላችሁም እንደምታስታውሱት የምን ሰራው በየክረምቱ ነው በአመት ጠብቀን ክረምት ነበር የምንሰራው እና ይሄን አስመርቀን ቁልፍ ካስረከበን በኋላ ዘንድሮ የመስቀል እለት ከፕራይም ሚኒስተር ኦፊስ ጋር የሚሰሩ ኮንትራክተሮችን ሰራተኞች ግብዣ ነበረን። እዚያ ግብዣ ላይ መስቀል 1 ማለት ነው ጊዜ አቶ ዮናስ የኦቪድ ኩባንያ ባለቤት አግኝቼ ተነጋገር አዋሪ አካባቢ መቀየር እንፈልጋለን ያለን ገንዘብ መጠነኛ ነው ከመንግስት ስለማንሰራ እንደምታቁት ያለን ገንዘብ ውስን ነው እና ልታግዘን ትችላለህ ወይ አልኩት እችላለውኝ ሌው ቦታውን አለ አስር ቀን ና የፈጀበት እስከ መስከረም 28 17 ተነጋግረን እስከ መስከረም 28 ቦታውን አይቶ ዲዛይን ሰርቶ ልጀምር ይችላለሁ አለ እንደው ጀመር እንኳ ቁፋሩ ነው መስከረም ዛሬ ተሳስ ነው ውስጥ ኢትዮጵያ ውስጥ ግራውንድ ፕላስ የቤት ዕቃ የተሟላለት በዚህ ጽዳት የተሰራ ቤት የግለሰብ ማይቻላቅም እንኳን ሚታገዝ ማለት ነው። አቶ ዮናስ ብዙ ነገር ነው ይረዳን እኛ መጠነኛ እኛ ገንዘብ ነው የሰጠነው ገንዘቡን አፍስሷል እጅግ ብርቱ የሆኑ ወንደምና አህቶቹን አሳትፎ 24 ሰዓት ሰርቷል ወር ህንጻ ኢትዮጵያ መስራት እንደምትችል ፐርሰንት ዲዛይኑ ሰራተኞቹም ኢትዮጵያውያን ሆነው ለኢትዮጵያ የኮንስትራክሽን ኢንዱስትሪ እጅግ አስተማሪ የሆነ ነገር አሳይተዋል በሶስት ወር አሁን ደግሞ ውስጥ ገብተን ስንመለከት ወንበርም አልጋም ጠረጴዛም ማንበቢያም እንደው ለድሃ እንዲሆን እንዲመች በአነስተኛ ቦታ ላይ ምቹ ሆኖ መኖር እንዲችሉ ተደርጎ ከልብ የተሰራ ስራ ለመስጠት ሳይሆን ከልብ እንደ ራስ የተሰራ ስራ ነው እንጀራ መጋገሪያው ልብስ ማጠቢያው በጣም ያስገርማል እና መስጠት እንደዚህ ነው መስራትም እንደዚህ ነው ቀናንሶ ሳይሆን ከልብ ሙሉ በሆነ መንገድ ለራስ ለናት ላክስ ለእህት እንደሚሰራ አርጎ መስራት ነው ና አቶ ዮናስ ትልቅ ተአምር ነው የሰራው እኔ የሰጠው በጣም ትንሽ በጣም ትንሽ ገንዘብ ነው በኔ ገንዘብ እንዳልሰራው አውቃለሁ ግን እርግጠኛ ሆኝ የምነግርህ ከዚህ ቀደም ስራዎች ሰርተህ ሊሆን ይችላል ወደፊትም ተሰራ ይሆናል የመጨረሻው በረከት ለአንተ ሳይሆን ለልጅ ልጆች የሚተርፍ በረከት ከዚህ ታገኛለ ሁሉም ባለው አቅም በጉልበቱ በእውቀቱ በገንዘቡ ተባብሮ ወገኔ ዘሬ ሰፈሬ ሳይል ለሁሉም ሰው ቢሰራ ኢትዮጵያን መቀየር እንደሚቻል አዋሪ አመላካች አዋሬ ከተቀየረ አዋሬ ከተቀየረ ያዋሬ እናቶች ከሳቁ ኢትዮጵያ ትስቃለች ማለት ነው። ጅማሯችን በጣም በጣም ተስፋ ሰጪ ነው እንግዲህ እንደባለፈው የማይሆን ቃል እንዳልገባ የመጽሐፉ ገንዘብ አልቋል ከመንግስት ደግሞ መጠቀም አልችልም አሁን በዚሁ አጋጣሚ መርዳት እንፈልጋለን አብረን እዚህ አካባቢ ልክ እንደ አቶ ዮናስ መስራት እንፈልጋለን የሚሉ ሰዎች ካሉ ዛሬ የሚነሱ ሰዎች ስላሉ ቦታ ስላለን በዚሁ አጋጣሚ ጋብዛለሁ እኔን ደግሞ አንድ አመት ትጠብቁኛላችሁ ሌላ መጽሐፌን ሲጨርስ እሱን ሽጭ ደግሞ እንደገና እንዲሁ እንቀጥላለን ማለት ነው በጣም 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 ደስ ብሎኛል እንኳን ደስ ያላችሁ አዲስ አበባ ውስጥ በየሰፈሩ በጣም በርካታ ስራዎች ይሰራሉ በየሰፈሩ ፈርሳለን እንተክላለን መንገድ እንሰራለን ከንቲባ በአንድ በኩል ትሮጣለች የከተማው አመራሮች በሌላ በኩል ይሮጣሉ እኛ አራት ሰዓት አምስት ሰዓት ከተማ ውስጥ እየዞር እናስተክላለን ይህን የምናደርገው ቅናት ስላለብን ለፖለቲካ ሰዎች እንዲያመሰግኑ አይደለም ቅናት አለብን የእኛም ሀገር እንደ ሰው ውብ ሆና ተሻሽላ አምራ ማየት አለብን እኛ ባይሞላልን ልጆቻችን አይጉደልባቸው የሚል ቁጭት ስላለን ነው እናሳካዋለን አዲስ አበባን በገባ ነው ቃል መሰረት ተረባርበን በጣም በርካታ ስራዎች እየተሰሩ ነው በሚቀጥሉት አመታት እጅግ ሻል ያለ ከተማ እናደርጋለን ነገር ግን የምንሰራው ስራ ልክ ዛሬ እንዳደረግ ነው እጃጠር ሰዎችን መግዛት የማይችሉ ገንዘብ የሌላቸው አቅመ ደካሞች እድሜያቸው ጠና ጠና ያሉ እናቶችን የማያስብ ከሆነ ዋጋ የለው ሰው ተኮር መሆን አለበት ሀብታም ፎቅ ይሰራል ከተማው ፎቅ በፎቅ ነው ግን እንደ መንግስት ማሰብ ያለብን መግዛት የማይችሉ መስራት የማይችሉ እንደው ስድስት ወርም አንድ አመትም ሁለት አመትም ፎይ ብለው ተኝተው የሚያርፉ ሰዎች መፍጠር ያስፈልጋል ለምን የእነሱ ምርቃት ደግሞ ከብዙ ገንዘብ በላይ ስለሆነ እኛ እየደረሰብን ያለው ዱላ ብዙ ነው ይህን ሁሉ ዱላ ተቋቁመን በነጻነት እንደከዚህ ቀደም መሪዎች ተደብቀን አይደለም በነጻነት የዞር እንድንሰራ ያደረገን የእናንተ ጸሎት ነው ይሄ ይሄ ይቀጥላል ይሄ ይቀጥላል የሚቆም ነገር የለም እንሰራለን ኢትዮጵያን እንቀይራለን ኢትዮጵያን እናበለጽጋለን ህዝቦቿ አንዳንዶቹ ዛሬ አንዳንዶች ነገ አንዳንዶች ከነጌዲያ ይረዱ ይሆናል እኛ እናቋርጥም ስራችን የመጨረሻው መልእክቴ የኦቪድ ሰራተኞች በየቀኑ ማታ ማታ መጥቼ የማያችሁ ኢትዮጵያ እናንተ አይነት ሰዎች በርከት አርጋ ማፍራት ከቻለች ምን ልትሆ እንደምትችል አስቡት ሁለት ሰርታችኋል ሁለት ሰርታችኋል በየቦታው መቶ ሁለት መቶ አንድ ሺህ ብንሰራ ስንት ሰው የቤት ባለቤት እንደምናደርግ አስቡት በስራችሁ ልትኮሩ ይገባል የሚያስፈልገው ብርታት ነው በልመና በወሬ በትችት በትንተና አገር አንገነባም በስራ ብቻ ነው ቆፍረን ተክለን ቆፍረን አቁመን ብቻ ነው አገር አንገነባው የገነቡም እንደዛ ነው የገነቡት እኛም እንደዛ ነው የምገነባው እና ወጣቶች ናችሁ በዚያ ትጋት ስትሰሩ ለሊት ማየት በጣም በጣም ተስፋ ይሰጣል ያጽናናል ያኮራልና እንኳን ደስ ያላችሁ ማለት ትፈልጋለሁ አቶ ዮናስ እዚህ ጥይት ቤት ካምፕ የነበረውን ቦታ በዚህ መልክ ሳይሆን በኢንቨስትመንት መልክ ማልማት ጀምሯል በፈጠነ ጊዜ እየሰራ አዳዲስ ገበያ ለአዋሬ እንደሚፈጥር ተስፋ እናደርጋለን ከጎኑ ሆነን አብረን እንገነባለን አዳራ ማለት የምፈልገው ጊዜ የለንም አዋሬን ቶሎ መቀየር እንችል የፕራይቬት ሴክተር የምታግዙም ሰዎች ፈጠን ፈጠን ብላችሁ ይሄን አካባቢን ቀይር አዋሬን ያል ቀየረ መንግስት እመኑኝ ኢትዮጵያን አይቀይርም